አርስተ ዜና ህገውጥ የገንዘብ ህትመት ወንጀል የተጠረጠሩ ግለሰቦች ፍርድ ቤት ቀረቡ የአዲስ አበባ ሆቴሎች እዳ ውስጥ ገብተዋል ተባለ የቀድሞው የአሜሪካ ፕሬዝዳንት እስራኤልን ተቃወሙ እስራኤል የእግረኛ ውጊያዋን አራዘመች አሰላሙ አሌይኩም ወረህመቱላሂ ወበረካቱ ድና የተከበራችሁ የቢላል ቲቪ ተመልካቾች ቢላል መረጃችን ተጀምሯል ከመረጃዎቹ ጋር ሀያት ከማለኝ አብራችሁን ቆዩ በገንዘብ ማተምና ማዕድናት በመያዝ ወንጀል የተጠረጠሩ ዘጠኝ የውጭ ሀገር ዜጎች ላይ ክስ ተመሰረተ የውጭ ሀገር ገንዘቦችን በማተምና የተለያዩ ማዕድናትን በመያዝ ወንጀል የተጠረጠሩ የፀሐይ ሪል ዋና ስራ አስኪያጅን ጨምሮ በዘጠኝ የውጭ ሀገር ዜጎች ላይ ተደራራቢ ክስ ተመስቶባቸዋል ክሱ የተመሰረተው በፌዴራል የመጀመሪያ ደረጃ ልደታ ምድብ ስምንተኛ የገቢዎችና ጉምሩክ ጉዳዮች ወንጀል ችሎት ነው ክሱ ከቀረበባቸው ተከሳሾች መካከልም አንደኛ የፀሐይ ሪል ስቴት መስራች ባለድርሻና ስራ አስኪያ ቺያንኩዊን እንዲሁም በጸሐይ ሪል ስቴት ውስጥ በተለያዩ የኮንስትራክሽን ስራዎች ላይ ሲሰሩ ነበሩ ቻንዩቻንግ ሊሳዩ ሊሻንግሎንግ ዚሀይሎንግ እና ጂን ባኦኩዋን ይገኙበታል የፍትህ ሚኒስቴር የኢኮኖሚ ጉዳዮች ዳይሬክቶሬት አቃቢ ህግ በተከሳሾቹ ላይ የወንጀል ተሳትፎ ጠቅሶ ሰባት ተደራራቢ ክሶችን አቅርቡባቸዋል በወንጀል ህግ ላይ የተደነገገው ድንጋጌ በመተላለፍ ተከሳሾቹ ጸሐይ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር ውስጥ አስራአንደኛ ወለል ላይ በሚገኘው ቤት ውስጥ ከ ከአንደኛ እስከ ስድስተኛ ተራ ቁጥር የተጠቀሱ ተከሳሾች በጋራ በመሆን ከነሀሴ 24 ቀን 2015 ዓ.ም ተምረት እስከ ጳጉሜ 1 ቀን 2015 ዓ.ም ተምረት ድረስ ሀሰተኛ ገንዘብ ለመስራት የሚያገለግሉ መሳሪያዎች የተለያዩ ኬሚካሎችና ወረቀቶችን በመጠቀም ሀሰተኛ የውጭ ሀገር ገንዘቦችን የአሜሪካ ዶላር ዩሮ የእንግሊዝ ፓውንድ የቻይና ዩዋን እና የሌሎች የተለያዩ ሀገራት ገንዘቦችን አመሳስለው በማተም ላይ እያሉ እጅ ከፍንጅ መያዛቸው በአቃቢ ህግ ተጠቅሷል በሁለተኛው ክስ ደግሞ በእነዚሁ ተከሳሾች ላይ እንደቀረበው የወንጀል ህጉ ላይ የተደነገገውን ድንጋጌ በመተላለፍ ተከሳሾቹ በሚኖሩበት ና በሚጠቀሙበት መኖሪያ ቤት ውስጥ ገንዘቦችን ለመስራት የሚያገለግሉ ሁለት የብር ማተሚያ ማሽን የተለያዩ ኬሚካሎች ማለትም በጀሪካን በጠርሙስ በብልቃጥ በበርሜል ባለ አምስት ኖት ሀሰተኛ ዩሮ ለመስራት የተዘጋጀ በገንዘብ በ60 ሚሊዮን 750 ብር የሚገመት ነጭ ወረቀት ብዛት በነጠላ 1 1500 ዩሮ እና 42 ሚሊዮን 400 ዶላር የሚገመት ሀሰተኛ ዶላር ለመስራት የተዘጋጀ ባለ 1ድ 100 ኖት ሺህ አረንጓዴ ወረቀት የተገኘባቸው መሆኑ ተጠቅሷል በተጨማሪም 16ሚ1500 የሚገመት ነጭ የዶላ ወረቀት የተለያየ ነጭ ዱቄት አንዱ እሽግ በውስጡ 500 ወረቀት እየያዘ 32 እሽግ በብር ቅርጽ የተቆራረጡ ወረቀቶች በአልሙኒየም የተጠቀለለ በገንዘብ ቅርጽ የተቆረጠ ጥቁር ቀለም ያለው ወረቀት 28 እሽግ አንዱ የያዘ የገንዘብ መስሪያ ወረቀት እንዲሁም ገንዘብ ለመስራት የሚያገለግሉ መሳሪያዎች ይዘው በጸጥታ አካላት በተደረገ ክትትል ይዘውት የተገኙ መሆኑን አቃቢ ህግን ጠቅሶ ሀሰተኛ ነገሮችን ለመስራት የሚያገለግሉ መስሪያና መሳሪያዎችን መያዝ ወንጀል ክስ አቅርቦባቸዋል ሶስተኛ ክስ ደግሞ በአንደኛ ተከሳሽ ላይ ብቻ የቀረበ ሲሆን በዚህም የወንጀል ህግ አንቀጽ 359 ስር የተደነገገውን በመተላለፍ በአግሜ 1 ቀን 2015 ዓም በተደረገው ፍተሻ ሀሰተኛ የሆኑ ባለ 100 የገንዘብ ብዛቱ 297400 የአሜሪካን ዶላር ባለ 50 የገንዘብ ብዛቱ 36 50 ፓውንድ ባለ 562 ሺህ ሆነ ዩሮና ባለ 2650 ሺህ 600 ዩሮ እንዲሁም ባለ 1567 የቻይና ዩዋን ይዘው የተገኘ መሆኑን ተጠቅሶ ተከሳሹ ላይ ሀሰተኛ ገንዘብ ይዞ መገኘት ወንጀል ክስ ቀርቦበታል በተጨማሪም በአንደኛ ተከሳሽ ላይ የብሔራዊ ባንክ አዋጅን በመተላለፍ ተከሳሹ መኖሪያ ቤቱና በቢሮ በቀን በነሐሴ 25 ና ጳጉሜ 1 ቀን 2015 ዓ ም በጸጥታ አካላት በተደረገ ብርበራ 10245 የአሜሪካ ዶላር ና 200 የተባበሩት አረብ ኤምሬቶች ዲርሃም ይዞ የተገኘ መሆኑ ተጠቅሶ በኢትዮጵያ ብሔራዊ ባንክ በኩል የውጭ ሀገር ገንዘብ መመንዘርና የማዘዋወር ፍቃድ ሳይሰጠው የውጭ ሀገር ገንዘብ በህገወጥ ወጥ መንገድ መያዝ ወንጀል ክስ ቀርቦበታል ይሁ አንደኛ ተከሳሽ በሌላ በቀረበበት አምስተኛ ክፍል ላይ ደግሞ ተከሳሹ ማዕድን ማድን የሚያስፈቃድ ሳይኖረው ክብደቱ 108.43 እና 51.88 ግራም የሚመዝን ኦፓል 499 የሚመዝን ኳርትዝ 77.71 የሚመዝን አጌት እንዲሁም 1459 የሚመዝን ማግኔታይት የተፈጥሮ ማዕድን ይዞ የተገኘ በመሆኑ የአዋጁን ድንጋጌዎች በመተላለፍ ወንጀል ተከሷል በተጨማሪም አንደኛ ተከሳሽ በኮንትሮባንድ ወንጀል ሌላ ክስ ቀርቦበታል ስድስተኛ ክስ ላይ ደግሞ ከሁለተኛ እስከ ዘጠነኛ ባሉ ተከሳሾች ላይ ቀረበ ሲሆን በዚህ ክስ ላይ እንደተመለከተው የጸና የመኖሪያ ፍቃድ ሳይኖረው በሀገር ውስጥ ሲኖር የተያዘ በመሆኑ በፈጸመው የጸና የመኖሪያ ፍቃድ ሳይኖር በሀገር ውስጥ መኖር ወንጀልም ተከሷል በአጠቃላይ ተከሳሾቹ ላይ የቀረበባቸው ተደራራቢ የወንጀል ክስን በችሎት እንዲደርሳቸው ተደርጎ ማንነታቸው ተረጋግጧል በዚህም ከአንድ እስከ ስድስተኛ የተጠቀሱ ተከሳሽ ጠበቆች አንደኛ ተከሳሽ የልብህ መምተኛ መሆናቸውና ቋሚ አድራሻ እንዳላቸው ጠቅሰው የዋስትና መብት እንዲፈቀድላቸው ጠይቀዋል በተጨማሪም ከ እስከ ስድስተኛ ትራ ተራ ቁጥር የተጠቀሱ ደንበኞቻቸው በሚመለከት የቀረበባቸው ክስ ከሰባት 7 አመት በላይ በሚያስቀጣ የወንጀል ድንጋጌ መከሰሳቸውን ጠቅሰው የዋስትና መብት ጥያቄን አንስተዋል አቃቢ ህግ ደግሞ ተከሳሾቹ ተደራራቢ ክስ የቀረበባቸውና ቋሚ አድራሻ የሌላቸው ከመሆኑ አንጻር ቢወጡ የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም ሲል በመቃወም ተከራክሯል የሰበር ሰሚችሎ ተደራራቢ ክሶችን በሚመለከት በልዩነት ዋስትና ሊያስከለክል ስለሚችሉ ድንጋጌዎች በማብራራት በመከራከር ተጠርጣሪዎቹ ወደ ማረሚያ ቤት እንዲወርዱ ጠይቋል ሌሎቹ ከሰባተኛ እስከ ዘጠነኛ ተራ ቁጥር የተጠቀሱ የኤሌክትሪክ ባለሙያ ሁለት እግር ኳስ ተጫዋች ያሉ የላይቤሪያ የጊኒ ዜግነት ያላቸው ተከሳሾችን በሚመለከት በችሎት የተገኙ ጠበቃ ድጋፍ ለማድረግ በማስፈቀድ ተከሳሹ በጎብኚ ቪዛ ሀገር ውስጥ በገቡበት በሁለት ሳምንት በፀሐይ ሪል ስቴት በሄዱበት መያዛቸውን ጠቅሶ ቪዛና ፓስፖርት ያላቸው መሆናቸውን በማመላ ከት ከሀገር እንዳይወጡ ግድ ተጥሎ የዋስትና መብታቸው እንዲከበር ጥያቄ አቅርቧል የእግራቀኙን ክርክር የተከታተለው ችሎቱ መርምሮ ብይን ለመስጠት ለጥቅምት 19ጠ ቀን ሁለ016 አ ምት ተለዋጭ ቀጠሮ እየሰጠ ሲሆን ተከሳሾቹም እስከ ቀጠሮ ማረሚያ ቤት እንዲወርዱ አዟል በመዲናዋ ላይ የሚገኙ ባለኮከብ ሆቴሎች አብዛኞቹ ከገቢ ይልቅ ወጫቸው መብዛቱ ተነገረ በኢትዮጵያ ያለው የሰላም እጦት በመዲናዋ ባሉ ሆቴሎች ላይም ክንዱ ማሳረፉ ነው የተነገረው የአዲስ አበባ ሆቴል ባለንብረቶች ማህበር ፕሬዝዳንት ወይዘሮ አስቴር ሰለሞን ለኢትዮኤፍኤም እንደተናገሩት ሆቴሎቹ በአብዛኛው የተበደሩትን ገንዘብ እየከፈሉ በመሆናቸው ገቢያቸው እየቀነሰ መምጣቱን ተናግረዋል በሀገሪቱ ካለው የሰላም እጦት ጋር በተያያዘ በአዲስ አበባ የቱሪስት ፍሰት መቀነሱ እንደ ምክንያት ያነሱት የማህበ የነበሩ ፕሬዝዳንት ይህ ደግሞ በሆቴሎች ገቢ ላይ አሉታዊ ተጽዕኖ ማሳረፉን ገልጸዋል ከዚህ ባሻገርም አዲስ አበባ ላይ ይደረጉ የነበሩ አለም አቀፍ ስብሰባዎች መቀነሳቸውም ሆቴሎች ገቢያቸው እንዲቀንስ አድርጓል ብለዋል አዲስ አበባ ሆቴል ባለ ንብረቶች ማህበር በዚህ ዙሪያ ከሚመለከታቸው አካላት ጋር ንግግር ቢያደርግ ምንም አይነት ለውጥ እንዳልመጣ ገልጿል የገበያው መዳከም ከዚህም በከፋ ሁኔታ ከቀጠለ ሆቴሎች ከፍተኛ የሆነ የስራ ማስኬጃ ጥረት ስለሚገጥማቸው ለሰራተኞቻቸው ደሞዝ መክፈል ሊቸግራቸው እንደሚችል ያላቸውን ስጋት ጠቅሰዋል በስራ ላይ ለመቆየት የሆቴል ባለሀብቶች ተጨማሪ ካፒታል ለመመደብ እንደሚገደዱ የገለጹት የማህበሩ ፕሬዝዳንት ይህን ማድረግ ሳይችሉ አገልግሎት እንዲሰጥ ማድረግ አሁን ላይ ከባድ መሆኑን ገልጸዋል ከዩኒቨርሲቲ በቀሰሙት እውቀት ሳሙና በማምረት ለማህበረሰቡ በዝቅተኛ ዋጋ ያቀረቡ እንደሆነ ሁለት የኬሚስትሪ ባለሙያዎች ተናገሩ ከብዙ ተግዳሮት በኋላ በትጋትና ጽናት ስራውን ውጤታማ ማድረጋቸውን በኮሬ ዞን በኬረዳ ማዘጋጃ ቤታዊ አገልግሎት የተመሰረተው ዘርሽ የተሰኘ ሳሙና ማህበር መስራቾች ገልጸዋል የማህበሩ መስራቾች ወደ ተግባር ከመግባታቸው በፊት ከወላይታ ሶርዶ ዩኒቨርሲቲ በኬሚስትሪ ትምህርት ተመርቀው በአሁኑ ጊዜ መምህርነት ሙያ ላይ መሰማራታቸውን ይናገራሉ መካከል መምህር አህመድ አልበን በኮሬዞን መዳይኔ ከፍተኛ ሁለተኛ ደረጃ ትምህርት ቤት ሲያስተምር መምህር ቃኤል ታጋይ በጉራጌ ዞን ጉመር ወረዳ ያስተምራል ሁለቱም ከመምህርነት ሙያ ጎን ለጎን በትርፍ ሰዓት ዘሪ ሳሙና ማህበር መስርተው እየሰሩ ይገኛሉ ሳሙና ማህበሩን አቋቁሞ ወደ ስራ እንዲገቡ ያነሳሳው ሶዶ ዩኒቨርሲቲ ሲማሩ ላብራቶሪ ውስጥ የሰሩ ተግባር ልምድ በትንሽ ገንዘብ የተማሩትን ወደ ተግባር እንዲለውጡ ምክንያት መሆኑን ይገልጻሉ ስራውን ሁለት አመት ገደማ አካባቢ እንደጀመሩ የሚገልጹት የማህበሩ መስራች ባለሙያዎች በቆይታቸው ብዙ ጣውረ ወታደሮች ማስተናገዳቸውንና ነገር ግን ተስፋ ሳይቆርጡ የገጠማቸውን ኪሳራ አልፈው ውጤት መሻገራቸውን ገልጸዋል በኢትዮጵያ የባንክ ኢንዱስትሪ በአይነቱ የመጀመሪያ መሆኑ የተነገረው ስምምነት ዘመን ባንክና የኢትዮጵያ አየር መንገድ አደረጉ ዘመን ባንክና ኢትዮጵያ አየር መንገድ የሚዲያ አጋርነት ስምምነት በዛሬ ሁለት ተፈራርመዋል ይህም በሀገሪቱ በባንክ ኢንዱስትሪ የመጀመሪያ እንዲሆን ማድረጉ ተነግሯል ዘመን ባንክ በአየር መንገዱ በሚገኙ የመገናኛ ብዙሀን አማራጮች ማለትም በበረራ ላይ መዝናኛ በኤርፖርት ስክሪኖች ሰላምታ ዲጂታል ና መጽሄት እንዲሁም በአቅጣጫ ጠቋሚ ናቪጌተር በተባሉ አማራጮች ላይ ና ምርቶቹን ለማስተዋወቅ እንደሚረዳ በስምምነት ወቅት ተገልጿል የህክምና አመራር ትምህርት ባለመኖሩ የህክምና አገልግሎት ጥራቱን እየፈተነው መሆኑ ተገለጸ በኢትዮጵያ የህክምና አመራር ትምህርት ባለመኖሩና ትኩረት ባለማግኘቱ የህክምና ስጣት ስርአቱ መሻሻል እንዳልቻለ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ፕሮቮስት ዶክተር ሲሳይ ስርጉ ተናግረዋል ኢትዮጵያ በውድ ዋጋ የምታስገባቸው የህክምና መሳሪያዎች አስፈላጊነት የሰው ና ሌሎች ሀብቶችን አስተባብሮ የሚመራ በቂ ባለሙያ እንደሌላት ተሰምቷል ሀገሪቱ ጥሩ ሀኪም ብቻ ሳይሆን የባለሙያና መሳሪያ ቅም አውቆ ለመጠቀም የሚችል አመራር ያስፈልጋታል ይህ ካልሆነ በህክምና ዘርፍ ያሉትን ችግሮች ለመቅረፍ አይቻልም ሲሉ ዶክተር ሲሳይ ተናግረዋል በታሸገው ውሃ ላይ የሚስተዋል የዋጋ ጭማሪ ከአምራች ፋብሪካዎች እውቅና ውጭ ነው ተባለ ከሰሞኑ በአንዳንድ የታሸጉ የውሃ ምርቶች ላይ የሚታየውን የዋጋ ጭማሪ ምንም አይነት ኢኮኖሚያዊ ምክንያት የሌለው ነው ተብሏል የመጠጥ አምራቾች ኢንዱስትሪ ማህበር በዘርፉ ከተሰማሩ ፋብሪካዎች መካከል ከአራት የማይበልጡት በሳምንታዊ ደረጃ የተወሰነ ዋጋ ጭማሪ አድርገዋል ያለው አሁን ላይ 20 እና 25 ብር ይሸጥ የነበረው ሁለት ሊትር እሽ ጉሃ ላይ 5 ብር እና ከዛ በላይ ጭማሪ ተመልክተናል ያሉት የማህበሩ ስራ አስኪያጅ አሸናፊ መርዕድ ናቸው አምራች ፋብሪካዎች የውጭ ምንዛሬ እጥረት ግብአት መወደድ ዋጋ እንዲጨምሩ ቢያደርጋቸውም ከአራቱ ፋብሪካዎች ውጭ ግን ሌሎች ያደረጉት የዋጋ ማስተካከያ አለመኖሩን ለአራዳ ኤፍኤም ተናግረዋል ነገር ግን በችርቻሮ መሸጫ ሱቆች ከፍተኛ ጭማሪ መደረጉ ማግባብ አይደለም ብለዋል የማህበሩ ስራ አስኪያጅ ያለ ዋጋ ጨምረው የሚሸጡ ቻርቻሪ ሱቆችም ሆነ ሆቴሎች ላይ ቁጥጥር እንዲደረግ ለአዲስ አበባ ንግድ ቢሮ ማህበሩ በደብዳቤ እንዳሳወቀም ተሰምቷል። ኦባማ እስራኤል በጋዛ በንጹሐን ላይ የምትወስደውን እርምጃ ተቃወሙ ኦባማ በስምንት ዓመት የዋይት ሀውስ ቆይታቸው እስራኤል ራሷን ከሐማስ ጥቃት መከላከል መብቷ ሆኖ ሲናገሩ ቆይተዋል እስራኤል ከሐማስ ጋር እያደረገችው ባለው ጦርነት በፊልስጤማውያን ንጹሐን ላይ የወሰደችው እርምጃ ዋጋ እንደሚያስከፍላት የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ተናገሩ ቴልአቪቭ በጋዛ ምግብ ውሃና ኤሌክትሪክ ማቋረጥ የፍልስጤማውያንን የትግል አመለካከት ይበልጥ እያጠነከረው እንደሚሄድም ገልጸዋል በሰብአዊ ኪሳራን ታሳቢ ያላደረገ የእስራኤል ወታደራዊ ስትራቴጂም በመጨረሻ ውጤቱ በተቃራሪ መሆኑ አይቀርምም ብለዋል የጋዛ ነዋሪዎችን መሰረታዊ አገልግሎቶች ማቋረጥ የሰብአዊ ቀውስን ከማባባሱ ባሻገር እስራኤል በአለም አቀፍ ደረጃ ድጋፍ እንድታጣና ጠላቶቿ እንዲበዙ ያደርጋል ሲሉም ተደምጠዋል ይህም በቀጠናው ሰላምና መረጋጋት ለማስፈን ለአመታት ሲደረጉ የቆዩ ጥረቶችን ወደኋላ ይመልሳል ያሉት የቀድሞ የአሜሪካ ፕሬዚዳንት የሐማስን ጥቃት ባወገዙበት ንግግራቸው እስራኤል ራሷን የመከላከል መብት እንዳላት ሰዓት ቢገልጹም ጦርነቱ በንጹሃን ላይ የሚያደርሰውን ጉዳት ሊታሰብበት እንደሚገባ ማሳስበዋል ኦባማ በዋይት ሀውስ የስምንት ዓመት ቆይታቸው እስራኤል ከሐማስ ለሚሰነዝርባት ጥቃት ምላሽ እንድሰጥ ድጋፍ ማድረጋቸው ሮይተርስ በዘገባው አስታውሷል አሜሪካ ከኢራን ጋር በ20015 ያደረገቸው የኒኩሊር ስምምነት ግን የኦባማ ና ኔታንያሁ ግንኙነትን ማሻከሩ አይዘነጋም የኦባማ ምክትል የነበሩት የአሁኑ ፕረዚዳንት ጆ ባይደንም ሁለቱን መሪዎች ለማቀራረብ ሲሞክሩ የቆዩ ሲሆን አሁን ላይ ዋነኛ የኔታንያሁ አጋር ሆነዋል ባይደን በኦባማ የስልጣን ዘመን ተጀምሮ የነበረውን የእስራኤልና ፍልስጤን መሪዎች ድርድር ጫፍ ከማድረስ ሊቅ የጦር መሳሪያዎችና ወታደሮችን በመላክ ውጥረቱን እያባባል ሱት ነው 18ኛ ቀኑን በያዘው የእስራኤልና ሐማስ ጦርነት ሕይወታቸው ያለፉ ፍልስጤማውያን ቁጥር ከ5000 በላይ መድረሱ ተሰምቷል እስራኤል በአሜሪካ ጥያቄ የወታደራዊ ዘመቻ እቅዷን አራዘመች የአረብ ሀገራት የተኩስ አቁም እንዲደረግ ጥሪ ቢያቀርቡ እስካሁን ሰሜ አላገኙ አሜሪካ እስራኤል የያዘችው እቅድ እንዲራዘም የፈለገችው ተጨማሪ ኃይሏ መካከለኛው ምስራቅ እስከሚደርስ ነው ተብሏል እስራኤል በጋዛ ለማድረግ ያቀደችውን የእግረኛ ጦር ዘመቻ በአሜሪካ ጥያቄ መሰረት ማራዘሟን የእስራኤል ጦር አስታውቋል አሜሪካ እስራኤል በጋዛ ላይ በእግረኛ ጦር ጥቃት ለመክፈት የያዘችው እቅድ እንዲራዘም የፈለገችው ተጨማሪ ሀይሏ መካከለኛው ማስራቅ እስከሚደርስ ነው ነገር ግን አሜሪካ ሌላ ምክንያት እንዳላት የሚጠቁም ዘገባ ሞቷል የፕሬዚዳንት ባይደን አስተዳደር እስራኤል የማይቀረውን ጋዛን በእግረኛ ጦር የማጥቃት እቅድ እንድታራዝም የፈለገው ተጨማሪ በሀማስ የታገቱት እንዲለቀቁና የሰብዊ እርዳታ ጋዛ እንዲደርስ በመፈለግ መሆኑን ሲኤንኤን ዘግቧል በሐማስ ተይዘው የነበሩ ሁለት አሜሪካውያን ሰዎች መለቀቅ ተይዘው ያሉት መቶ ገደማ ሰዎች ይለቀቃሉ የሚል ተስፋን ሰጥቷል። በእስራኤል ሐማስ ጦርነት ከእስራኤል ጎን የሆነችው አሜሪካ በመካከለኛው ምስራቅ አቅማን ለማሳየትና እስራኤልን ለመደገፍ ሁለት ግዙፍ የጦር መርከቦቿን ወደ ሜዲትራኒያን ባህር ማስጠጋቷ ይታወሳል። ከሁለት ሳምንታት በፊት የፍልስጤሙ ታጣቂ ቡድን ሐማስ በ አመት ውስጥ ታይቶ የማይታወቅ ከባድ ጥቃት ማድረሱን ተከትሎ እስራኤል እየወሰደች ያለችው የአጸፋ ጥቃት ተጠናክሮ ቀጥሏል እስራኤል በሐማስ ይዞታ በሆነችው ጋዛ በሰሜን እስራኤል በኩል ከሊባኖሱ ታጣቂ ቡድን ሄዝቦላህ ና በዌስት ባንክ ባሉ ታጣቂዎች ላይ ጥቃት እየሰነዘረችም ነው እስራኤል በአሁኑ ወቅት ጋዛን በመክበብ በእግረኛ ወታደር ለማጥቃትና የሐማስ ታጣቂዎችን ለመግደል ተዘጋጅታለች የአረብ ሀገራት የተኩስ አቁም እንዲደረግ ጥሪ ቢያቀርቡም እስካሁን ሰሚ አላገኙም የተወደዳችሁ የቢላል ቲቪ ተመልካቾች ቢላል መረጃችን የተከታተላችሁትን ይመስል ነበር ከመረጃዎቹ ጋር ሀያት ከማል ነበርኩ አሰላሙ አሌይኩም ወረመቱላ ወበረካቱ